السلام عليكم ورحمة الله وبركاته በመላው ዓለም የምትገኙ የሃሩን ቲዩብ ታዳሚያን ከአዲስ አበባ ስቱዲዮ የመስከረም 19 ለተሰኑ መረጃዎቻችን በሃዲያ ዞን በሄጃም ምክንያት መመዝገብ ያልቻሉ ተማሪዎች ጉዳይ የፊታችን ጁማ የመጨረሻ ውሳኔ እየተጠበቀ ስለመሆኑ የነሲሃ በጎ አድራጎትና ልማት ድርጅት በስልጤ ወረዳ በጎርፍ ለተጎዱ ወገኖች በ3 ሚሊዮን ብር በላይ የሚያወጡ አልባሳትና ቁሳቁስ ድጋፍ ስለመስጠቱ ከሀገር ውስጥ እንዲሁም ዱባይ በእስላማዊ ልማት ውስጥ በዓለም የመሪነት ስፍራውን እንድትይዝ እየተሰራ ስለመሆኑና ዶናልድ ትራምፕ ግብር ያጭበረበሩ እንደነበር ኒውዮርክ ታይምስ ስለማጋለጡ እንዲሁም ከውጪ ሌሎችንም መረጃዎች አካተናል። እስከ ፕሮግራማችን ፍጻሜ መልካም ቆይታ። ከመረጃዎቹ ጋር ሐሰን አሰፋ ነኝ። አሁን ወደ ዝርዝር ዘገባዎች አልፋለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤትና የስራ አስፈጻሚ ቦርድ ልዑካን ዛሬ በአፋር ክልል በጎርፍ ለተጎዱ አርብቶ አደሮች ግማሽ ሚሊዮን ብር የሚያወጣ ድጋፍ አደረጉ። የመጅሊሱ ልዑካን ሰመራ አውሮፕላን ማረፊያ ሲደርሱ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ አቀባበል አድርገውላቸዋል። ልዑካኑ በጎርፍ ለተጎዱ ወገኖች ከሰጡት የምግብ ነክ ቁሳቁስ ድጋፍ በተጨማሪ የሱልጣን አሊ ሚራሃን ፈሪ ቤተሰቦችን አዚያ በመድረስ አጽናንተዋል። በጎርፍ የተጎዱ አርብቶ አደሮችን ሁኔታ ተዘዋውሮ በመልከታቸውንም የመጅሊሱ ስራ አስፈጻሚ ቦርድ አባልና የሉካም ቡድኑ መሪ ፕሮፌሰር መሐመድ አዱ በስልክ ገልጸውልናል። ከኦሮማ ምክር ቤትና ከስራማር ቦርድ የተወጣጠ ሁለት ሰው ነበረ ሉክ ቡኔተ ክንያሎ የተመደበው ሙፍቲ ከሙፍቲና ዶክተር ጄላኒ ከኦሮማ እና ሸጀ ኑረዲን ከስራ አመራር ቦርድ አራት ሆነን አምስተኛ ሰውም ከሰለው በከርተኛ ጋር አለ እንደላይ ልንወጣንበት ጠዋት እንዳጋጣሚ ሙፍቲ አሟቸው ቀሩብን ኤርፖርት ላይ ነው የሰማነው። እና አራታችን መተናል። ያው እሱ እንደመጣን ኤርፖርት መስተዳድሩ አቶ ወሰን አቶ አወል አርባ ተቀብሎናል። ከልኝ አጋጣሚ ከገንቤዛ የመጡ ሌሎች በሚሮ መስተዳደር የመጣ ልኡካን ነበር። ከነሱ ጋር አንድ አውሮፕላን የመጣ ነው። አንድ ላይ ፕሮግራሙ አንድ ላይ ነበር። እና አላማው ሁለት ነው። አንደኛ ለተጎዱት የአፋር ወገኖቻችን ወንድሞቻችን በተደረገ ያዘን ሆናችንና የምንችለውን ያህል እርዳታ ይዘን መጥተናል። ሁለተኛ ደግሞ ከአስያ የስታዘ ማን የሱልጣን ከፍራም አንኝራ ወደ አፍራ መሄድ የተሰማንን ሀዘንን ለመግለጽ በተያዘ ጭምር ነው። ለሁለት ፕሮግራም ነው የወጣ ነው። ጠዋት ፕሮግራም ስነስርዓቱ ከዛ ጠዋትም ጉዳት የደረሰባቸው የጎርፉ አካባቢ ያሉ ቦታ አስጎብኝት ሆናል። ከዚያም የማቹ የሱልጣኑ ወንድም መጥተው ቦታ የተዘጋጀ ነበር። የተያዘ እዛ ደርሰናል እና ጥሩ ፕሮግራም ነበር። መልካም። በድጋፍ ደረጃ ለጎርፍ ተጎዶዎች አርብቶ አደሮች ምን ያህል ድጋፍ ሰጣቸው? አቤት፣ ድጋፉ ምን ያህል ነው የተሰጠው? የተሰጠው ድጋፍ ኦኬ። ወይ እንግዲህ ከእኛ በፊት እኛም እንደ ፌዴራል ነው የመጣ ነው። ያው እኛ አካል የሆነ አዲስ አበባ ድረስ ከዚህ በፊት አንድ ሁለት ተመላልሰው መጥተዋል። እነሱ ይሰጣል፣ እኛም ያው ስንዘገየን አሁን እንዳጋጠመ ሁለት ፕሮግራም አንድ ላይ መጣ። ለማንኛውም በእኛ በኩል ዱቄትና ዘይት በመኪና ይዘን መጥተናል እና ወደ 500 ሺህ ብር በላይ የሚሆን ግምት ያለው እቃ ነው ያስረከብናቸው። መልካም። ያለው ሁኔታ የአካባቢውን ሁኔታ ቃኝታችኋል እና ጉብኝታችሁ ምን ተገነዘባችሁ? በቀጣይስ ምን መደረግ አለበት? እንደ መልእክት የመጨረሻ በጣም ያሳዝነው ይሄ አካባቢ በጣም እንደው ከቮልካኒክ ኤሪያ ነው እና ግድብም ይሄ ሰንዳሆ ግድብም ጎብኝተን ነበረ። ግድቡ በጣም ችግር ያለበት ግድብ ሆኖ አየንተነዋል። ምክንያቱም ከማያዝ ከሚችለው ውሃ በላይ ነው ሚለቅ እና ብዙ መልቀቅ ነበረበት። የውሃውን ብዛት ራሱ ደግሞ ሪክ እንዲያደረግም አድርጎታል። በሌላ በኩል በሁለት ቦታ እንደዚህ ይለቃል እና በዚህ ምክንያት መጥረግ አምዝቷል። እና እንደ ባለሙያ ያየሁት እኔ ግድቡ ያለ በበቂ ዲዛይን በባለቦታ ያለ ጥናት የተሰራ መሆኑን ነው። ምክንያቱም
ምን አይነት ከትጥቅ ግድብ የሚያዝ የሚችል ቦታ አይደለም። ላይ ነበረ መሰረት ነበረበት ሰባሰብ ከፍ ያለ አሁን አሁን ለጊዜውን በቃ ሳስመደ ተረጋጋ ማሳስራ ነው ይሰራሉ። ግንዙሉ እያስነፈሱ ቢያንስ ህይወትን ንብረትን እንኳን ባይሆን ህይወት እንዳይጎዳ በዚህ በተለያዩ አቅጣጫ እያስነፈሱ ግድቡ እንዳይደረመስ ሙከራ እያደረጉ ነው። ለወደፊት ግን እዛ ያሉትን መሀንዲሶች ስንጠይቃቸው ተዘላቂ የሆነ መፍትሄ እንደገና የሚሰራበት ሁኔታ ነው የታስበው እና ቋቋ ትውድ በጣም ብዙ ነው እና ቋሚ የሆነ መፍትሄ መፈለግ ያለበት ነው ብለን ነው የገመገምነው። መልካም ፕሮፌሰር መሐመድ አብዱ ለሰጡኝ መረጃ በሃሩን ቲዩብ ታዳሚያን ስም አመሰግናለሁ። በሃዲያ ዞን በቦኖሻ ሁለተኛ መሰናዶ ትምህርት ቤት የሚማሩ ሙስሊም ሴት ተማሪዎች የዘንድሮውን የትምህርት ዘመን ሂጃብ ለብሰው መመዝገብ ያለመቻላቸውን መዘግባችን አይዘነጋም። የትምህርት ቤቱ ዋና ርዕሰ መምህር የሆኑት አቶ መለሰ ሱሉጊቱና ምክትል ርዕሰ መስተዳድሩን ጨምሮ ሂጃብ የለበሰች አንዲትም ተማሪ መዝግበን አናስተምርም መባላቸውን ነው ተማሪዎቹ ያመለከቱት። የትምህርት ቤቱ አስተዳደር ከእስልምና ጉዳይ ጽሕፈት ቤት አመራሮች ጋር በመወያየት የመጨረሻ ምላሽ ለመስጠት የፊታችን አርብ ቀጠሮ መያዙንም የትምህርት ቤቱ ተማሪዎች ለሃሩን ቲዩብ ገልጸዋል። ከዚህም ምላሽ በኋላ መፍትሄ ካልተገኘ እስከ ዞንና ክልል ድረስ አቤቱታቸውን በማቅረብ መፍትሄ ለማግኘት አቋም መያዛቸውንም ነው ተማሪዎቹ የተናገሩት። እስካሁን ምንም የተገኘ ለውጥ የለም። ባለፈው አሙስ ቀን አይ ቲንክ አሙስ ቀን መሰለኝ ትምህርት ቤት ገብቶ ነበር። እስልምና የሸሪያ እንትኖች ማለት ነው፣ እስልምና ጉዳዮች ከዚህ ደግሞ ሁሉ ዳግማቸው እንዳልቀይሩ ነው የተናገሩት። እኛ የምንፈልገው መጨረሻ መልስ ነው ብሎ ሲጠይቋቸው በቃ ከቦርድ ኮሚቴ ጋር ተወያይተን ለአርብ ቀን መልስ እንሰጣቸዋለን ብለዋል። የባለፈው አርብ ማለት ነው? አይደለም፣ አሁን መጪውን አርብ። የፊታችን አርብ አሁን የፊታችን መጪውን አርብ ማለት ነው። አሁን መጪውን አርብ መልስ እንሰጣቸዋለን ብለዋል። መጨረሻ መልስ ማለት ነው። ማይድ ወዳለብን ሴክተር እንድንሄድ እንደዛ ነው። ከዛ ውጪ የተፈጠረ ነገር የለም። የመጨረሻ መልስ መፍትሄ ሊኖረው ይችላል ብላችሁ ታምናላችሁ? እንደ ተማሪ እንደኔ ምንም አልመሰለኝም። የእነሱን ሁኔታ እንዳየዋቸው ከሆነ እኔ እነሱማ ጭራሽ አዲስ የ2012 ነው የ2011 ህገ መንግስት እንትን የትምህርት ቤቱ ማለት ነው እኔ ጋር ስላልደረሰ የ2010 ነው እኔ ጋር ያለው። እሱንም በቀስዬ ማለት ለእናንተ ያቀርብላቸዋለሁ ብሎ ማለት መመሪያ ማለት ነው። አዎ የትምህርት ቤቱን መመሪያ ማለት ነው። በ2010 ነው የሚመራው። 2013 ላይ በ2010 መመሪያ ነው እየተመራ ያለው ትምህርት ቤቱ ማለት ነው። ማለት እነሱ ሊደብቁም ይችላሉ፣ ግን ደብቁም ሊሆን ይችላል። እንደዛ ነው ያሉን ለኛ። አዲሱን እንትን መመሪያ ስላላየን እሱን እናያለን እና ከቦርድን ጋር ተወያይተን መልስ እንሰጣቸዋለን አለ። እንግዲህ ሙስሊም ተማሪዎች በትምህርት ቤቱ በርካታ መሆናቸውን ሰምተናል እና ወደ ከፍተኛ ወደ ወረዳ ወደ ዞን ብሎም ወደ ክልል ለማመልከት አልሞከራችሁም? እንዳናመለክት አሁን ወደ ዞንም እንዳናመለክት እዚህ ወረዳ ራሱ ይሄንን ነገር ያልሰማ ሴክተር አለ። አሁን አስተዳደር ብቻ ነው የገቡት። አስተዳደር ሲገቡ ተማሪዎች የፈለጉትን ነገር ለብሶ የመመዝገብ መብት አላቸው። ዩኒፎርም ሌሎች ሲለብሱ ነው ለዩኒፎርም የሚገደዱት ብሎ አስተዳደር እንደዛ ብሎ መልስ ሰጥቷል። የወረዳው አስተዳደር ማለት ነው። እንደዛ ነው። ሌላ ሴክተር የትም አልገባንም። እዚህ በመሻ ያለ ወረዳ ያለውን ሴክተር በሁሉም ሴክተር መፍትሄ ካላገኘን ነው ወደ ዞን መሄድ ያለብን አይደል? እንደዛ ነው መስለኝ። እንደዛ ስለሆነ ኢንሻላህ የእነሱን መልስ ሰምተን ምንም መፍትሄ ካልሰጡን ለሚመለከት አካል ካቀረብን በኋላ ወደ ዞን መሄድ አይቀርም።
ነሲሃ የልማትና በጎ አድራጎት ድርጅት በስልጤ ዞን ስልጤ ወረዳ በሁለት ቀበሌዎች በጎርፍ ጉዳት ለደረሰባቸው ከ1500 በላይ አባወራዎች ከ3 ሚሊዮን ብር በላይ የሚያወጡ የአስቸኳይ የዕለት ደራሽ እርዳታ መስጠቱን አስታወቀም። የድርጅቱ በጎ ፈቃደኛና አስተባባሪ የሆኑት አቶ ጅብሪል አክመል እንዳስታወቁት ድርጅቱ ትላንት በወረዳው በመገኘት በጎፈላላና አሹቴ ቀበሌዎች የጎርፍ አደጋ ጉዳት ለደረሰባቸው አባወራዎች የምግብና ቁሳቁስ ድጋፍ ሰጥቷል። በተጨማሪም ከ800 በላይ ለሚሆኑ ባውሮች የድርጅቱ የህክምና ባለሙያዎች የጤና ብርበራ በማድረግ ለወባና ውሃ ወለድ በሽታ ተጋላጭ የሆኑትን መድኃኒት ሰጥቷል። ተጨማሪ ህክምና ለሚያስፈልጋቸውም ወጪያቸውን በመሸፈን በወራቤ ሆስፒታል ሪፈር እንዲታከሙ አድርጓል ነው ያሉት። ድርጅቱ በመጀመሪያ ምዕራፍ ከሰጠው ከዚህ ድጋፍ በተጨማሪ በመካከለኛ ቅዱ ጉዳት የደረሰባቸው አባወራ አርሶ አደሮች ውሃ በተኛበት ማሳቸው ላይ የሽንኩርትና ቲማቲም ዘር በማቅረብ አልምተው መጠቀም እንዲችሉ የ1.5 ሚሊዮን ብር ፕሮጀክት መቀረጹን አስታውቋል። በረጅም ጊዜ እቅድ ደግሞ በማረቆ ግድብ ከአቅም በላይ መሙላት ምክንያት ላለፉት 8 ዓመታት ተደጋጋሚ የጎርፍ አደጋ ሲደርስባቸው የቆዩትን አርሶ አደሮች ችግር በዘላቂነት ለመፍታት ከሚመለከታቸው አካላት ጋር ፕሮጀክት በመንደፍ ለመስራት መታቀዱን አስታውቋል። መርሃባ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ስሜ ጅብሪል አክመል ነው የሚባለው። በነሲያ ጓታጎትና የልማት ድርጅት በጎ ፈቃደኛና አስተባባሪ ነኝ። መልካም። እስቲ እንደሚታወቀው በስልጤ ዞን በጎርፍ የተፈናቀሉ ወገኖች ያለባቸውን መሰረታዊ ችግር መሰረት ያደረገ ድጋፍ ለመስጠት በሁለተኛ ዙር ባለሳሳት ወደዚያ አቅንታቸዋልና ምን ይመስል ነበር አጠቃላይ እንቅስቃሴው? እና እንደው እንደታወቀው ስልጤ የጎርፍ የአፋር ክልል የጎርፍ ዛሬ የጥሩ ስራ የነሲሃ በጎ አድራጎትና የልማት ድርጅት ሰርቶ ነበረ። ያው የአፋሩ ክስተት እንዳለ ሆነው ወዲያው ደግሞ ሳይዘገይ ያው የስልጤ በስልጤ ዞን ከተማ ጎርፍና ተከስቶ ከ1560 ከፍተኛ ችግር ላይ እንዳሉ ያው ኢንፎርሜሽኑ ሲደርሰን ያው ልክ ለአፋር ወገኖቻችን እንዳደረግን ለስልጤ ወገኖቻችን ነሲሃ የበጎ አድራጎትና የልማት ድርጅት እኛም የባህል ወዝና እኛም የስልጤ ወገናችን ነው የአቶሚ ምካት ይህኛ ምካትን የእናንተ ችግር ይኸው የእኛም ችግር ነው፣ ይኸው ልመጣናን፣ ይኸው ለችግራችሁ የአቅማችንን ልንደግፍ መጥተናል በሚል መርህ ወደዛው ወደ ስልጤ ከመሄዳችን በስተፊት የሰራናቸው አንዳንድ ስራዎች ነበሩ። ምንድን ያደረግነው ቀጥታ ያው ከአፋሩም የተወሰነ ልምድ ስለወሰድን መጀመሪያ 1-3 የሚሆኑ የበጎ አድራጎቱን በጎ ፈቃደኞች ወደ ቦታው ስልጤ ጎርፎ የተከፈተበት ቦታ ላይ ልከን መጀመሪያ ጥናት እንዲያደርጉ ነው ያደረግነው። ሙስሊሙ ማህበረሰብ ለዚህ ስልጤ ጎርፎ እንዲያደርጉ በእንዲህ አይነት መልኩ ነው ስራችንን ጀምረን አልሐምዱሊላህ ያው ዛሬ ጥሩና ደስ በሚል መልኩ ስራችንን አከናውነን ያው የተመለስ ነው። መልካም። እስቲ አሁን ስልጤ ላይ በጎርፍ በተከሰተበት አካባቢ ምን አይነት ድጋፍ ነው የሰጣችሁት? ናም ያው እንዳልኩ የጥናት ቡድናችን እዛ ያለውን ያው እንዲህ አይነት ድጋፎች ብዙን ጊዜ የተለመዱት ምንድን ነው እንዲህ እሳት የማጥፋት እና ለጊዜው የአንድ ወር ወይም ደግሞ የሁለት ወር የሚበሉትን ነገር ሳቶ መመለስ እንዲህ አይነት ነው ብዙ ቦታ የተለመደው። እኛ ደግሞ ከዚህ ከተለመደው ከሆነው ትሬንድ ወጣ ብለን ለምንድን ነው ለአንዴና ለመጨረሻ ጊዜ ይህንን የስልጤ ማህበረሰብን ችግር ወይም ደግሞ ይህንን የጎርፉን አደጋ ለመፍታት ስር ነቀል ስራ መስራት አለብን ብለን ይህንን ነገር ለማድረግ 3 ጥናቶች ወይም ደግሞ 3 አይነት አካሄዶችን መሄድ እንዳለብን የጥናት ቡድኖቻችን ባመላከቱን መሰረት አንደኛ በአስቸኳይ ለእነዚህ ወገኖች በአስቸኳይ ሊያስፈልጓቸው የሚችሉ ከምግብ ጋር የተያያዙ ነገሮችን አስቸኳይ ድጋፍ ለማድረግ ያው አሁን ላይ ይህንን ድጋፍን አድርገን ነው የመጣ ነው። አሁን ላይ በአጠቃላይ ከ3 ሚሊዮን ብር በላይ ሀብትን አሰባስበን ለስልጤ በጎርፍ አደጋ ለተጎዱ ወገኖቻችን ተቅሪበን ወደ 9 አይነት የሚሆን ፓኬጅ ለአንድ ቤተሰብ
ዱቄት፣ ዘይት፣ ሩዝ፣ መኮረኒ፣ ፓስታ፣ የተለያዩ አልባሳቶች፣ ጫማዎች፣ መሰል የሆኑ ነገሮችን ሰጥተናል። ሌላው ደግሞ ከዚሁ ከአጭር እቅዳችን ትንሽ ጥሩ ነው ብለን ጥሩም ደግሞ ደስ የሚል አመርቂ የሆነ ውጤት ያመጣንበት ሶስት የበጎ አድራጎቱን የንስሐ በጎ አድራጎትና የልማት ድርጅት ዶክተሮችን ይዘን ሄደን ነበረ። እነ ዶክተር መሐመድ አሊ፣ እነ ዶክተር ጀሚል እንዲሁም ደግሞ እነ ዶክተር አረብ ይዘናቸው ሄደን እዛው ሁለት ሳይቶች ላይ ነው መጠለያ ላይ ያረፉት። እነዚህ ሶስት ዶክተሮቻችን ከስምንት መቶ በላይ ለሚሆኑ የጎርፍ ተጎጂዎች ምርመራ አድርገው መድኃኒት ለሚያስፈልጋቸው መድኃኒትን ያው ተዘጋጅተንበት ሂደን ስለነበረ ያው ቦታው ቆላ ቦታ ስለሆነ ለበሽታ ተጋላጭ ሊሆኑ የሚችሉት ያው ዶክተሮቹ በሰጡን ምክረ ሀሳብ መሰረት ከወባ ጋር የተገናኙ ከውሃ ወለድ ጋር የተገናኙ በሽታዎች ማህበረሰቡን ሊያጠቁት ስለሚችሉ ይህንን የመድኃኒትን ቅድመ ዝግጅት አድርገን መድኃኒትም ይዘን ሄደን ስለነበረ ተቅሪበን ከአንድ ሺ አምስት መቶ በላይ አባወራ ነው የነበረው። በግለሰብ ደረጃ እነዚህ ሶስት ዶክተሮቻችን ከስምንት መቶ በላይ አባወራዎችን ምርምር አድርገውላቸው መድኃኒት የሚያስፈልጋቸውን ትንሽ ጠንከር ያለ እና ከበድ ያለ ኪስ ደግሞ ናቸው ሪፈር ወደ ቅንበት ከተማ ከዛም ደግሞ ወደ ወራቤ ሆስፒታል ሪፈር እያደረጉ በጣም ደስ የሚል እና ጥሩ የተሳካ የሆነ ስራ አልሐምዱሊላ በአላህ ፈቃድ ሰርተን መጥተናል። መልካም። ሶስተኛው ምዕራፍስ ሶስተኛው እና የእርዳታ አይነት ሶስተኛው ናም አሁን ጥናታችን ይሄ ያጭሩ አሁን ሰርተን የመጣ ነው ነው የመካከለኛ ቀን ደግሞ ትንሽ ካለው የበጎ አድራጎት ስራ ለማምጣት የተሻለ የሆነ ነው ብለን ያሰብነው የመከርንበት ሁለተኛ የመካከለኛ ቀን ብለን ያልነው ይህ የመካከለኛ ቀን ላይ ያው እነዚህ የጎርፍ ተጎጂዎች ኦልሞስት የአመት ቀለባቸውን ማሳቸው በውሃ ተውጦ እንዳለ አጥተውታል። ስለዚህ አሁን ምናልባት እኛም ሁን በበጎ አድራጎት እና የልማት ድርጅት ሌላውም ወገኖች የአንዱ ሊሆን ሊሰጣቸው ይችላል። እነዚህ ወገኖች ግን እስከሚቀጥለው አመት ድረስ እስከሚቀጥለው የክረምት የዝናብ ጊዜ ድረስ እንዲሁ ሊቆዩ ነው፣ ያለ ምግብ ሊቆዩ ነው፣ ሊችፍሩ በጣም ችግር ሊሆኑ ይችላሉ ብለን የነደፍነው እቅድ ምንድን ነው? አካባቢያቸው የእርሻ ማሳዎቻቸው ላይ ተኝት ነው ያለው። ከሰባት ወር በኋላ ሙሉ ሲያስታለ ካሉ እርዳ ካሉ ይሄሽን ባር መሳብ ስለዋውደ ሌሎቻችን በዚሁ በተኛው ውሃ የሽንኩርት ዘር እንዲሁም ደግሞ የቲማቲም ዘር ብንቀርብላቸው ይህን ራሱን ውሃ ተጠቅመው ለሚቀጥለው አመት የክረምት የእርሻ ጊዜ ድረስ ይህንን የበቀለላቸውን ሽንኩርትና የቲማቲም ዘር ሽታውን ቢሆን ራሳቸውን ይደጎማሉ፣ ጠያቂ አይሆኑም፣ እጃቸውን አይዘረጉም ብለን ይህንን እንቅስቃሴ ነድፈን አልሐምዱሊላ በዚህ ጉዳይ ላይ እየተንቀሳቀስን ያለ ነው። ይህ የመካከለኛ ያለን ይህንን ነገር ደግሞ ለማሳካት የተወሰነ ሙሉ በሙሉ ባይሆንም የተወሰነ ገቢዎችን አሰባስበናል። ተክበን ወደ 1.5 ሚሊዮን አካባቢ ነው ለዚህ የሚያስፈልገው። እስካሁን ባለው ሁኔታ ላይ ተክበን ከአምስቱ ሺህ ብር በላይ አካባቢ በእጃችን አለ። ጥቅል ያለውን ነገር ደግሞ ወገኖችን አስተባብረን በጎብተኝ ይህንን አይነትን ማህበረሰቡ ለአመት የሚያስፈልገው ነገር መጣጫ የሚሆነውን እናደርጋለን ብለን አስበናል። ሶስተኛና የመጨረሻው የረጅም ጊዜ እቅድ ነው። ይህ የስልጤ የጎርፍ አደጋ ከማህበረሰቡ እንዲሁም ደግሞ ከመንግስት አካላት ባገኘነው መረጃ መሰረት 8 አመት ይሆነዋል በአመት በአመት ሲከሰት በአመት በአመት ሁሌ ጎርፉ እየመጣ አደጋ እያስከሰተን ያለው። ስለዚህ በረጅም ጊዜ ለምንድን ነው ለአንዴና ለመጨረሻ ጊዜ የዚህ የውሃ ችግር የጎርፍ አደጋ ችግር መሰረቱን መንስኤውን አጥንተን እልባት ለምን አንሰጥም ብለን ያው በንሲሐ በጎ አድራጎትና የልማት ድርጅት ስር የቴክኒክ ባለሙያዎች አሉ፣ የውሃ መሀንዲሶች አሉ፣ እንዲሁም ደግሞ የሲቪል መሀንዲሶች አሉ። እነሱን አስተባብረን አሁን ጥናት ጀምረናል።
እስካሁን በደረሰው የጥናት ውጤታችን መሰረት የዚህ የጎርፍ አደጋ የስልጤ የጎርፍ አደጋ ዋናው ትልቁ ችግሩ ማረቆ የሚባል ቦታ ላይ ያለ አንድ ድልድይ አንድ ግድብ አለ። ያ ግድብ አንድ ባለሀብት ለልማት ለኢንቨስትመንት እሱ ተብሎ የተሰራ የሆነ ግድብ ነበር። ያ ግድብ እየሞላ ከአቅሙ በላይ ሲሆን ውሃው እየተለቀቀ ነው እንደዚህ የስልጤ ወገኖቻችን ይህንን አደጋ እያደረሰ ያለው። ስለዚህ ይህንን ግድብ ለመንሰፊ የሆነ ጥናት ሰርተን ከመንግስት አካላቶችን ጋር ተነጋግረን ከነሱ ጋር አብረን ሆነን እጅና ጓንት ሆነን እኛ እስከምንችለው ድረስ በቴክኒክም ይሆን በገንዘብም የምንችለውን ያክል ደግፈን ይህንን የአመት አመት የሚከሰተውን የጎርፍ አደጋ ለአንዴና ለመጨረሻ ጊዜ መቅረፍ አለብን ብለን ጥናት እያካሄድን ያለ ነው። እንሻአላህ ይህ ጥናት ደግሞ በሚጠናቀቅበት ጊዜ ድረስ ሲጠናቀቅ ከመንግስት አካላቶች ጋር ሆነን እንሻአላህ ዳግመኛ የሚያነቡ እናቶችን የሚያለቅሱ ህጻናቶችን የማናይበትን ጊዜን እንሻአላህ ይመጣል ብለን ከአላህ ጋር ተስፋ እናደርጋለን። እንሻአላህ ጅብሪል አክመል የነፊያ በጎ አድራጎትና ልማት ድርጅት በጎ ፈቃደኛና አስተባባሪ ለሀብጂው ቤተሰቦች ለሰጡን መረጃ እያመሰገን በመጨረሻ ቀረ የሚሉት ወይ ደግሞ ማስተላለፍ የሚፈልጉት መልእክት ካለ እድሉን እሰጣለሁ። ናም ጀዛከላ ኸይረን ወንድማችን፣ ያው በዚህ የበጎ አድራጎት ስራ ላይ እንድትቀል ሀቂቀተን እኛ ሙስሊሞች እንዲህ አይነቱን የኸይር ስራዎች በጣም ተዘናግተንበት ያለንበት ሁኔታን ነው የምናስተውለው። በጣም ልንሰራበት ምናልባት ከኛ ውጭ ያሉ የሆኑ አካላቶች ይህንን ነገር ለኛ አጠገባችን ላሉ ሙስሊም ወገኖቻችን ሌሎች አካላቶች እየደረሱ ነው እስከዛሬ ያለ ነው። ምንም እንኳን በተወሰነ መልኩ ከድሮ ጀምሮ የሚንቀሳቀሱ ኸይረኛ ሙስሊም ወንድሞቻችን አባቶቻችን ቢኖሩ፣ ግን ሙስሊሙ በዚህ በሀገሪቱ እንዳለው ቁጥር ያክልክ በዚህ የበጎ አድራጎት ስራ ላይ በጣም ወደኋላ ነው የቀረ ነው እና አንድም ነሲሃ የበጎ አድራጎትና የልማት ድርጅት ሙስሊም ወገናችን ላይ ያለውን የዚህ አይነቱን ክፍተትን ትልቅ ራዕይና ትልቅ አላማን አንግቦ የተነሳ ስለሆነ ለመላው ሙስሊም ማህበረሰባችን እንዲህ አይነቱ የበጎ ስራ ላይ ኸይር ስራ ላይ ተሳትፎ እንዲያደርግ ጥሪ ያቀርባለሁ። በስልጤ ዞን ቅበት ከተማ ጎፍላላና አሹቴ ቀበሌዎች በደረሰው የጎርፍ አደጋ ይህንን ውጤታማ የሆነ ስራ ነሲሐ አድራጎትና የልማት ድርጅት እንዲሰራ ከጎን ሆነው ድጋፋቸው ላልተለየን ብዙ አካላቶች አሉ። ምናልባት ሁሉንም ስም ዘርዝሮ መጥራት ባይቻልም በጥቅሉ አላህ ጀዛቸውን እንዲከፍላቸው ከፍ ያለና ላቅ ያለ ምስጋናችንን እናቀርባለን። እንዲሁም ምናልባት ስፔሲፊካሊ ደግሞ የግድ መጠቀስ አለባቸው የሚባሉ አካላቶች አሉ። በዋናነት የስልጤ ዞን ዋና አስተዳዳሪ አቶ አሊ ኸድር በጣም እናመሰግናለን። ትልቅ የሆነ አቀባበል ትልቅ የሆነ እገዛን ያደረጉልን። እንዲሁም ደግሞ እዛው ወራቤ ከተማ የሚገኙ ጀማዎች የአልወቅፍ በጎ አድራጎት ማህበሮች አሉ። እነሱም ተባብረውናል። ጀዛኩሙላሁ ኸይራን። ለየት ባለ መልኩ ደግሞ ሳሊም የሚባል እዛ ወራቤ ያለ አንድ ወንድማችን ትልቅ መስተንግዶ ትልቅ የሆነ ትብብር አድርጎልናል። እሱንም እናመሰግናለን። አቡ ሳሌህ እዛው ቅበት ከተማ ላይ አቡ ሳሌህ መሐመድ ሐሰን የሚባል ወንድማችንና ተውፊቅ የሚባል ወንድማችንን በጣም እናመሰግናለን። እዛ ያሉ ባለስልጣናቶችንም በሙሉ ከልብ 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 እንደምናመሰግን ያው በዚሁ አጋጣሚ ላስተላልፍ እፈልጋለሁ። እናንተም ደግሞ ሀሩን ቲዩቦች ይሄ መልእክት ለወገኖቻችን እንዲተላለፍና ለአየር እንዲበቃ እናንተም ትልቅ የሆነ ድርሻ ትልቅ የሆነ ስራ እየሰራችሁ ስለሆነ እናንተንም ጀዛኩሙላሁ ኸይራን ማለት እፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የስልጤ ወረዳ ዋና አስተዳዳሪ ወይዘሮ ጀሚላ ካድር በበኩላቸው ድርጅቱ የሰጠው ድጋፍ በቀጥታ ለተጎጂዎች መድረሱን ነው ለሃሩን ቲዩብ የገለጹት። ተጎጂዎችን በዘላቂነት ለማቋቋም የሚደረገው ጥረት ተጠናክሮ መቀጠል ይኖርበታል ነው ያሉት። ተመሳሳይ ድርጅቶችም የተጠናከረ ድጋፍ ሊያደርጉ ይገባል ብለዋል ለሃሩን ቲዩብ። ወይዘሮ ጀሚላ ካድር የስልጤ ወረዳ ዋና አስተዳዳሪ ነው። መልካም። በወረዳችሁ
የነሳ በጎ አድራጎት እና የልማት ድርጅት አሁን በቅርቡ ትራንስና ማለት ነው የሰባይ ርዳታ ድጋፍ ሰጥቷል 303 ሚሊዮን ብር የሚያወጡ የለድራሽ የምግብ ቁሶችን ሰጥቻለሁ ብሎናልና ይሄ ምን ያህል እውነት ነው እርዳታው በትክክል ተጎጂዎች ደርሷል ወይ? አው የነሻ በጎ አድራጎት ማህበር በጣም ደስ የሚለው ባለፈው ጊዜ ልክ የጎርፍ አደጋው እንደተከሰተ መተው ቦታው ድረስ አይተዋል የጉዳት መጠኑንም አይተዋል ምን ምን ያስፈልጋል የሚለውንም ነገር ለይተው ነው የሄዱት ከኛ ጋር በመሆን ከዛ በኋላ ያው ሰሞኑን ከትናንትዳ ገብተው አድረዋል ድጋፍ ለሚደረግላቸው ለተጎጂ ወገኖች ያው ይዘው የመጡት ድጋፍ አልባሳት ድጋፍ አለ የቁሳቁስ ድጋፍ አለ የምግብ ዱቄቶች ፍርኖ የቀረ ነገር የለም ማለት ይቻላል አስቤዛ በሙሉ የተሟላ ፉል ፓኬጅ አድርገው ነው ያመጡት ለሁለቱም ቀበሌ ለተፈናቃይ አካላት በሙሉ ይዘው የመጡትን ነገር ዝርዝር ለእያንዳንዱ አካል መድረስ ያለበትን በዝርዝር መጀመሪያ እስከነንተናቸው ነው የመጡት በነገራችን ላይ አስተናጋጅም በሙሉ ሌላ አልፈለጉም በጣም ደስ የሚለው ራሳቸው እያወረዱ ራሳቸው እየደረደሩና አቀረብንላቸው በዛ መሰረት በዝርዝር እየጠሩ እየተሰጠ የነበረበት ምንም ነገር ሳይቀር በጣም ደስ በሚል ሁኔታ ነው ያስተናገዱትና ለተጎጂ አርሶ አደሮች ሙሉ በሙሉ የደረሰበት ሁኔታ ነው ያለው ስለጥቶም ራሳቸው ነው ቁጭ ብለው ሲከታተሉ የነበሩትና ሲሰጡም የነበሩት። በመጨረሻ ምናልባት የጎርፍ ተጎጂዎቹን በየአመቱ የሚደርሰውን ጉዳት ለመቀነስ ከድርጅቱ ጋር እና ከሌሎች መሰል ተቋማት ጋር እንደ ወረዳ አስተዳደር ምን ለመስራት አቅዳችኋል ወደፊት? ያው እንግዲህ ከወደፊቱ በፊት ምናልባት የረሳሁት ድጋፍ አንዱ ለየት የሚያደርገው የህክምና ቡድን መጥቶ ነበር ዶክተሮች ቀጥታ እንትን መጥተው ሄደው ቢያንስ እንግዲህ ክሮኒክ የሆኑ በሽታዎችን ማከም እንኳን ባይችሉ ምን አለ የሚለውን ነገር አይተው እየመረመሩ እንደዚህ ተክሻት ማን ያለባቸው የወደክምና ማን የሚሰጣቸውን ሰዎች መረመራ አድርገው የመድኃኒት ድጋፍ የሚያደርጉበት ሁኔታ ነው ያለውና ከምግብ ባሻገር የህክምና አገልግሎት የሚሰጡበት ሁኔታ ለየት ያደርገዋል። ሌላው ያው በዘላቂነት ሰዎቹን ማቋቋም ያስፈልጋል። አሁን ይሄ ጊዜያዊ እርዳታ ነው። ጊዜያዊ እርዳታ ደግሞ የአንድ ጊዜ ብቻ አይደለም የሚሆነው ምክንያቱም የሰዎቹ አመቱ ሙሉ ቀለብ ሊሆን የሚችል ነገር ነው ሙሉ በሙሉ በውሃ የጠፋው። ስለዚህ ከመስከረም እስከ ሰኔ 30 ድረስ አንድ ምርት ዘመን በሙሉ ማከላይ ያለ ነገር ወድሟል። ቀጣይም ተከታታይ ድጋፍ ይፈልጋሉ ከምግብ አንጻር ማለት ነው። ሌላው እንትን ቅድም እንዳልኩ በውሃ የተያዘ ኤሪያ ስለሆነ ወባ ይከሰታል። ይሄን ያው በመንግስትም እየተሰራ ያለ ነገር አለ ድጋፍ ይፈልጋል እሱም ማለት ነው። ከፍተኛ የሆነ ስጋት አለ ወባ ሊነሳ ይችላል የሚል ነገር ውሃው በጣም ከፍተኛ የሆነ እንትን ስለያዘ ማለት ነው አካባቢ ድጋፍ ማድረግ ይፈልጋል። ያው በዘላቂነት ሰዎችን ማቋቋም ይፈልጋል። አሁን ያሉት ሰዎች ተፈናቅለው ትምህርት ቤቶች ነው ትምህርት ቤቶች ደግሞ ይከፈታሉ አሁን የትምህርት ስራ ስለሚሰራ ስለዚህ የግድ የመጠለያ ችግርም ያስፈልጋል ማለት ነው። እንትን የመጠለያ ችግርም ይገጥማል ማለት ነው። ስለዚህ ያን የመጠለያ ችግር ደግሞ ለመፍታት እንዲሁ መተጋገዝ ያስፈልጋል። በጎ አድራጊዎች ከሰብአዊ ድጋፍ ባሻገር እንደዚህ ዘላቂ የሆኑ ነገሮችንም መስራት ያስፈልጋል። እንትኑ አመቱ ሙሉ ሊቆይ ስለሚችል ውሃው ባጭር ጊዜ የሚንቀሳቀስ አይደለም። በጣም ረጅም ሰዓት ይወድቃል። ሌሎች አካባቢዎችም ላይ የተገደበ ግድብ አለ እንደዚህ እሱ መስራት አለበት። የተጠረቃቀመ ውሃ ነው ወረደ ያን ቀበሌ እያጠቃ ያለውን እሱ ዘላቂ መፍትሄና ዘላቂ ማቋቋም ይፈልጋል። የአንድ ጊዜ ብቻ ድጋፍ ስለሚያስፈልግ ምናልባት እንደዚህ አይነት በጎ አድራጊ እንትኖች ማህበሮች ሲገኙ የማስተላለፍ ስራና ያው ከመንግስት ጎን ለጎን ማለት ነው መንግስትም የሚሰራቸው ስራዎች አሉ ቋሚ ስራዎች በዚህ በተለይ በአደጋ መከላከል የሚሰራ ስራ አለ። ዞሮ ዞሮ መንግስት ብቻውን ደግሞ በሀገሪቱም ላይ የተከሰተ ካለው የጎርፍ አደጋ ጋር ተያይዞ በቂ ስለማይሆን አሁንም ያለው በቂ ስለማይሆን እንደዚህ አይነት ማህበራት ድጋፍ ቢያደርጉልን ሰዎችን ማቋቋም ይቻላል የሚል እምነት አለ። በጣም ነው የማመሰግነው ወይዘሮ ጀሚላ ለሰጡኝ መረጃ ከሃሩን ቲዩብ። ጀዛኩም ለኸይረን አሰላሙ አለይኩም።
በተመሳሳይ ዘገባ የጋምቤላ ክልል በአፋር በጎርፍ ለተጎዱ አርብቶ አደሮች 1.5 ሚሊዮን ብር ድጋፍ ሰጥቷል። በጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ የተመራ ልዑክ በአፋር በጎርፍ የተጎዱ አካባቢዎችን ከጎበኘ በኋላ ነው የገንዘብ ድጋፍ የሰጠው። የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ ለአፋር ክልል ርዕሰ መስተዳድር አቶ አንጎል አርባ በቼክ የገንዘብ ድጋፉን እንደሰጡ ለማወቅ ተችሏል። የኢትዮጵያ ዲያስፖራ ትረስት ፈንድ 6.6 ሚሊዮን የእጅ ጓንቶች ድጋፍ ማድረጉን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ አስታወቁ። አምባሳደሩ እንዳስታወቁት ከኮሮና ቫይረስ መከሰት በኋላ የኢትዮጵያ ዲያስፖራ ትረስት ፈንድ ድጋፉን ሲሰጥ ያሁኑ ለሁለተኛ ጊዜ ነው። የእጅ ጓንቱ የኮሮና ቫይረስን ለመከላከል ግንባር ቀደም ሚና እየተወጡ ለሚገኙ የሀገሪቱ ጤና ባለሙያዎች በጤና ሚኒስቴር በኩል ይሰራጫል ነው ያሉት። የኢትዮጵያ ዲያስፖራ ትረስት ፈንድ ቀደም ሲል በሚሊየን ብር የገዛቸውን የመጀመሪያ ዙር የህክምና መርጃ ቁሳቁሶችን ለጤና ሚኒስቴር ማስረከቡ አይዘነጋም። በኮሮና ቫይረስ የማቾች ቁጥር ከአንድ ሚሊዮን በላይ ደረሰ። የወርልዶ ሜትር መረጃ በመላው ዓለም በኮሮና ቫይረስ ምክንያት ህይወታቸውን ያጡ ሰዎች ቁጥር 1,200,000 በላይ መድረሱን ይፋ አድርጓል። በቫይረሱ የተጠቁ ሰዎች ቁጥርም ከ33,311,000 ማለፉን ነው ያስታወቀው። ከነዚህም መካከል 24,639,300 የሚሆኑት አገግመዋል ነው ያለው ወርልድ ሜትር። ከ209,000 በላይ ዜጎቿን በኮሮና ቫይረስ ያጣችው አሜሪካ በቀዳሚነት ተቀምጣለች። ህንድ፣ ብራዚል፣ ሩሲያ እና ኮሎምቢያ በቅደም ተከተል ቫይረሱ በከፍተኛ ፍጥነት እየተዛመተባቸው ከሚገኙ ሀገራት ይጠቀሳሉ። የዱባይ እስላማዊ ኢኮኖሚ ልማት ማዕከል 3ኛውን ስትራቴጂክ እቅዱን ለመገምገም በቅርቡ አመታዊ ጉባኤን ያካሂዳል። በሱልጣን ቢን ሰይድ አልመንሱሪ የሚመራው ማዕከሉ የቦርድ አባላት ጉባኤ እስላማዊ የኢኮኖሚ ልማት እንቅስቃሴው በችግር ወቅት ያለበትን የዘላቂነትና የአስተማማኝነት ሁኔታ ይገመግማል ነው የተባለው። በተለይም ዓለም በኮቪድ-19 ክስተት ምክንያት የገባችበትን ኢኮኖሚያዊ ውድቀት ለመቋቋም እስላማዊ የኢኮኖሚ ልማት እንቅስቃሴው ያለውን አቅም መፈተሽና ቀጣይ አቅጣጫ ማስቀመጥ ከጉባኤው ይቀመጣልም ነው የተባለው። በአብዛኛው የዓለም ሀገራት ውስጥ እስላማዊ የኢኮኖሚ መዋቅሩ ዘላቂ ልማትን ለማምጣትና ችግሮችን ለመቋቋም በሚያስችለው ጉዳይ ላይ ይመክራልም ነው የተባለው። ሱልጣን ቢን ሰይድ አልመንሱሪ የእስላማዊ ኢኮኖሚ ማዕከል ፕሬዚዳንት እንደሚሉት እስላማዊ ኢኮኖሚው ለዱባይ ዓመታዊ ምጣኔ ሀብታዊ ገቢ እድገት የበኩሉ ሚና ተወጥቷል። ይህም ዱባይን በዓለም የእስላማዊ ኢኮኖሚ መስክ ግንባር ቀደሙ ሚና እንድትወጣና የመሪነቱን ስፍራ እንድትይዝ ያስችላታል ማለታቸውን አረብ ንግድ ዜና አገልግሎት ዘግቧል። በናይጄሪያ በስርቆት የተጠረጠሩ የሆቴል ሰራተኞች እርቃን መጋለጥ ጉዳይ ቁጣን ቀሰቀሰ። በደቡባዊቷ ናይጄሪያ ዋሪ ግዛት የሚገኙ የሆቴል ሰራተኞችን ሰርቃቸዋል በሚል ሰበብ ልብሳቸውን ያስወለቋቸው አሰሪዎቻቸው ላይ ቁጣ ተቀስቅሷል። ግዛቷ ሰብአዊ መብት ተሟጋች አሰሪዎቻቸው ለሰራተኞቻቸው እርቃን በማስቀረታቸውና በማዋረዳቸው ካሳ እንዲከፍሉ እየጠየቁ ነው። በስርቆት የተጠረጠሩት 4 ሰራተኞች ሲሆኑ 3 ሴቶች ናቸው። ሁሉንም ልብስ አስወልቀው በውስጥ ሱሪ ብቻ ነው ያስቀሯቸው። እርቃናቸውን የተጋለጡት የሆቴሉ ሰራተኞች ፎቶና ተንቀሳቃሽ ምስል በማህበራዊ ሚዲያ መጋራቱን ተከትሎ ብዙዎችን አስቆጥቷል። ጠበቆቹ ለሆቴሉ ባለቤት በላኩት ደብዳቤም የሰራተኞቹን ሰብአዊ መብት በማዋረድና መሰረታዊ መብታቸውን በመጣስ ፍርድ ቤት እንደሚገትሯቸው አስጠንቅቀዋል። ካሳና ይፋ ይቅርታን እንዲጠይቁም ነው ያሳሰቡት። በመጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብር ያጭበረበሩ እንደነበር ኒውዮርክ ታይምስ አጋለጠ። በፌዴራል የገቢ ግብር ሰነድ ዶናልድ ትራምፕ ከፍተኛ የግብር ማጭበርበር ሲፈጽሙ መቆየታቸውን ነው ኒውዮርክ ታይምስ ጋዜጣ ያጋለጠው። እንደ አውሮፓውያኑ በአቆጣጠር በ2016 ትራምፕ ለአሜሪካ ፕሬዝዳንታዊ ምርጫ ሲወዳደሩም ሆነ ወደ ነጩ ቤተ መንግስት ዋይት ሀውስ ከገቡ በኋላ ለፌዴራል ገቢዎች የከፈሉት የገቢ ግብር መጠን $750 ብቻ መሆኑን ጽፏል። ኒውዮርክ ታይምስ የሁለት አስርት ዓመታት የዶናልድ ትራምፕ የሂሳብ ደብተር በእጁ መግባቱንም ነው ይፋ ያደረገው። በዚህ መረጃ መሰረትም ትራምፕ ላለፉት 10 ዓመታት ምንም አይነት ግብር ከፍለው አያውቁም። የገቢ ግብር ላለመክፈል የኪሳራ ሪፖርትና የተለያዩ የማጭበርበሪያ ዘዴዎችን ተጠቅመዋልም ብሏል ኒውዮርክ ታይምስ። ስለ ሁኔታው ትራምፕ በሰጡ ምላሽ ሐሰተኛ ዜና ፌክ ኒውስ ሲሉም አስተባብለውታል። ኒውዮርክ ታይምስ ትላንት እሁድ ዘገባውን ካሰራጨ በኋላ ትራምፕ በሰጡት መግለጫ
በርግጥ ግብር ከፍያለሁ በቅርቡ የግብር ደረሰኝን ስታዩ ታረጋግጣላችሁ አሁን ሂሳቤን ተመሰከረላችሁ የሂሳብ አውቂዎች ኦዲት ያደረጉት ነው ብለዋል አክለውም የሀገር ውስጥ ገቢዎች ቢሮ ጥሩ መስተንግዶ እንዳደረገላቸውና እንዳጉላላቸው ነው የተናገሩት ከትራምፕ አስተዳደር በስተቀር ላለፉት 42 ዓመታት አንድም የአሜሪካ ፕሬዝዳንት የግብር ገቢና ደረሰኝ ይፋ ያላደረገ እንደሌለም የኒውዮርክ ታይምስ ዘገባ አስታውሷል የተከበራችሁና የተወደዳችሁ የሃሩን ቲዩብ ታዳሚያን የለተሰኞ መስከረም 19 መረጃዎቻችን የተከታተላችሁትን ይመስሉ ነበር ወሰላሙ አለይኩም ወራህመቱላሂ ወበረካቱ